ራሱ እግዚአብሔር እንጂ ባሰላ የሆነ ብቃት የለም። አሜን። ድሮ ማጣጥኛ ነው፣ አሁን ማጣጥኛ ነው፣ ወደፊት ማጣጥኛ ነው። ነገር ግን የእግዚአብሔር ምሕረት ቸርነት ብቃትና ጉልበት ሆኖ አሜን ይቺ ቀን እግዚአብሔር አገናኝቷል። የሃይማኖት ቡድን እንደሚነግርህ በበላ ጊዜ ወይ ከስፋህ የሆነ ነገር ትታመማለህ። እነሱ ተሆን አንድ ነገር ንገረህ፣ እንኳን ስጋው አይደለም ስጋና ደም ሕያው ሆኖ በአንተ ውስጥ ይኸው እየኖረ አይደለም። ለመኖር ያላፈረ ስጋና ደም ለመውሰድ ያሳፍራል። በደም ውስጥ ያለውን ሕይወትን እንዳትካፈል ሴጣን ስለሚወድን ለመታሰቢያነት አይደለም። ይህ ስጋ በእምነት ከእሱ ጋር የተዋሃድክበት ጊዜ ቢኖር ኢየሱስ ሶስት ዓመት ተኩል አስተምሮ እንኳን ከነሱ ጋር አልተዋሃደም። ከነሱ ጋር አልተዋሃደም። ከነሱ ጋር አብሯል። ሶስት ዓመት ተኩል አብሯል። አስምሮቱ ይሁዳ እንኳን ስጋና ደሙን ተካፍሏል። ከሚያደርግ ነገር ቢኖር የደምና ስጋ ለመውሰድ አትፍራ። ያስተማሩክን የተረት ተረት ትምህርቶች ተው፣ የትም አያደርስም። የያዝከው ደም ግን የትኛውንም ሃይማኖት አይመለከትም፣ የትኛውንም ግሩፕ አይመለከትም። የሚነግር ነገር አለ ነው ስጋውን ስትወስድ ለበረከት ነው። አሜን። ደሙን ስትወስድ ለበረከት ነው። አሜን። የተጠራው ለበረከት እንጂ ለመረገም አትጠራ። አሜን። ይህ አምላክ የበረከት አባት ነው። አሜን። ዛሬ በእምነት ለምትናገረው ነገር እግዚአብሔር ስራውን ይሰራል። አሜን። ምክንያቱም ወደሱ ውህደት ውስጥ መጣ። አሜን። ትዝ ይላችሁ እንደሆነ እለት እለትን እንጀራ በመቁረስ ይተጉ ነበር። እግዚአብሔርም የሚድኑትንና ታምራቶቹን ሁሉ ያበዛ ነበር። ቁጥራቸው ላይ የሚጨምር ነበር። በሕይወት ላይ መብዛት፣ በሕይወት ላይ ታምራቶች፣ በሕይወት ላይ ስራ ማየት ትፈልጋለህ? እኔ አምናለሁ። ዛሬ ቀን ይህ የምታነሳው ስጋ ከእሱ ጋር የመዋሃድ ምልክት ሆነልህ። በአንተ ጋር አብሮ ፋንክሽን የሚያደርግ ሆነልህ። እለት እለት ስራውን የሚሰራ ሆነልህ። ከእሱ ጋር የተባበርክበት ምልክት ሆነልህ። ኢየሱስ ያለው በደም ስማ፣ ስጋውን ቆርሶ ከሰጣቸዋል፣ ደሙን ከሰጣቸዋል። ሊይዙት ሲመጡ ማን ነው አቃተኛ ሲሉ እኔ ነኝ። እግዚአብሔር ፊቱን አዞረበት በኢየሱስ ላይ። ነገር ግን የሚደንቅ ነገር ኢየሱስ ያለው እነሱ እኮ ንጹሐን ናቸው፣ ተዋቸው። እነሱ ምኖች ናቸው? ንጹሐን ናቸው። የእሱ ንጽህና ወደ አንተ መጣ። ምክንያቱም ተዋሃድካ በስጋና በደም የጌታን ራት ከወሰዱ በኋላ ነው ንጹህ ናቸው ያላቸው። ዛሬ እነግርሃለሁ፣ ይህን ስጋ ስትወስድ ምንም የምትከለከለው ነገር አይገኝም። ደግሜ እላለሁ፣ የምትናገረው ሁሉ እንደ እግዚአብሔር ቃል ጸንቶ ይሄዳል። ምክንያቱም እግዚአብሔር ከበስተጀርባው አለ። ስራን የሚሰራው እግዚአብሔር ከበስተጀርባው አለ። ጮክ በልና አምናለሁ፣ ስጋውን እወስዳለሁ በለው። በእምነቱ ሰደው። አሜን። ደሙን እናንሳ። ሃሌሉያ። ይደ ምልክት
ይሆናል ከዚህ በኋላ አሜን የእግዚአብሔር ዕውቀትን ተናገራለ ዕውቀቱ በዚህ ምድር ላይ ይገለጣል አሜን መንግስቱ ባንተ ውስጥ እንዳለ ምልክት ነውና የዚህ መንግስት ጉልበት ባንተ ውስጥ ታየ አሜን ትውልድን ሁሉ የሚቀይረው የእግዚአብሔር ድምጽ ባንተ ተገለጠ አሜን የሰላም ወንጌል ባንተ ተገለጠ የሚገርመው ከዚህ በኋላ ባንተ ውስጥ ተገለጠ አሜን እውነተኛው የኢየሱስ ደም ነውና ስትወስደው ኃይልን ያደርጋል አሜን ለውጥን ያደርጋል አሜን ፍጻሜን ያደርጋል አሜን